በጣም ጤና ይስጥልኝ አድማጮቻችን እንዴት ናችሁ እንግዲህ ትናንትና የሁላችንንም ልብ የሰበረው የተወዳጁ አርቲስት ማዲንጎ አፈወርቅን የህልፈተ ህይወት በተመለከተ እና እንዲሁም ደግሞ ትናንትና ከምሽቱ ሶስት ሰዓት አካባቢ የማዲንጎ አፎርቅ ጓደኛ ዳኝ ዋሌ ማለት ነው ለቅሶ ቤት አምሽቱ ሲመለስ ከምሽቱ ሶስት ሰዓት አካባቢ የደረሰበት ትንኮላ እና የነገውን የቀብሩን ስነ አጠር አድርጌ ይላችሁ መጥቻለው ቻናላችንን ላይክ እና ሰብስክራይብ በማድረግ እስከ መጨረሻው ድረስ አብራችሁን ቆዩ አርቲስቱ እንግዲህ አርቲስት ማሪንጎ አፈወርቅ ማለትም ሁለት ሺ አስራ አምስት መስከረም አስራ ዘጠኝ በነገው እለት ማለት ነው ከቀኑ ዘጠኝ ሰአት በቅድስት ካቴድራል ቤተ ክርስቲያን የቀብር ስነስርአቱ እንደሚካሄድ ተነግሯል አርቲስቱ በድንገተኛ ህልፈተ ህይወት እየተሰማን ጥልቅ ሀዘን ቢሆንም ነገር ግን ቀናችንን ማለፍ እንደማንችል ሁሉ እንግዲህ ማዲንጎ አፈወርቅም በነገው ዕለት ከቀኑ ዘጠኝ ሰአት የቅድስት ካቴድራል ቤተክርስቲያን እንደሚቀበር ተነግሯል ማለት ነው አርቲስት ማዲንጎ አፈወርቅ ባደረበት የጨጓራ ህመምና የልብ ኬዝ ያን ያህል ታሞ አክንቤት ባይቆይም ነገር ግን ቅዳሜ ማለቴ ሰኞ ለት ስራ እንደ ዋልና ማክሰኞ አኪምቤት ሄዶ በትናንትና እለት ምንም አይነት ያን ያህል የተጋበደ ነገር ሳይኖርበት ህይወቱ ማለፉ ነው የተሰማው ይሄ የሁላችንንም ልብ የሰበረ ሀዘን ነው እጅግ በጣም ነው የሚያሳዝነው እንግዲህ ደግሞ በትናንትናው እለት ጓደኛው ዋ ዳኝ ዋሌ ማለት ነው የለቅሶ በማዲንጎ አፈወርቅ ለቅሶ ቤት ሄዶ ቆይቶ ማለት ነው እነ ማዲንጎ ቤት ከምሽቱ ሶስት ሰዓት አካባቢ ወደ ቤቱ ሲመለስ ለቅሶ ቤት አምሽቶ እንግዲህ ሌቦች በተባሉ ሰዎች ተደብድቦ እንደ ተደበደበ ተሰምቷል ማለት ነው ነው የሚያሳዝነው አንድ ሰው የጓደኛውን ለቅሶ እንኳን ተረጋግቶ ሄዶ አምሽቶ መመለስ እንኳን ያልቻልንበት ዘመን ላይ ነው የደረስ ነው በጣም ነው የሚያሳዝነው እንግዲህ ለቅሶ ቤት ቆይቶ ሲመጣ ሶስት ሰዓት ላይ ነው ከምሽቱ የደበደቡትና ስልኩን ምናምን የነጠቁት ይሄ በጣም ነው የሚያሳዝነው በሀገራችን ላይ እንደ ልባችን መንቀሳቀስ እንኳን ባልቻልንበት ሰዓት ላይ ነው ያለ ነው እንግዲህ ፍትህ የሚገባው ነገር ነው ማለት ነው እንኳንም ህይወቱን አላለፈ ተደብድቦ ተመልሷል ማለት ነው እንኳንም ያልገደሉት እንኳን አተረፈክ ልንልክ ወደድን አርቲስት ማዲንጎ አፈወርቅ እንግዲህ ለቤተሰቦችህ ለወዳጅ ዘመዶችህ ለልጅህ ለሁሉም ለኢትዮጵያ ህዝብ መጽናናትን እንመኛለን እጅግ በጣም ነው የሚያሳዝነው አንድ ሴት ልጅም እንዳለችው እንግዲህ እሱም ተናግሯል ዲቦራ የምትባል እድሜዋ በአስራዎች ቤት አስራ ሰባት አመት ሴት ልጅ እንዳለችው ተናግሯል እንኳንችንም አፈራ እንግዲህ ምንም ማድረግ አይቻልም ማለት ነው አንዴ ከሆነ በኋላ አንድ ሰው ህይወቱ ካለፈ በኋላ ህይወቱ መመለስ አይቻልም የእግዚአብሔር ስራ ነው ና ይሄ በጣም ነው የሚያሳዝነው እንግዲህ በጸደገነት ነፍስህን እግዚአብሔር አምላክ ያኖርልክ ልንልክ ወደድን ነፍስህን በጸደገነት ያኖር ሀገር ወዳድ ሀቀኛ ሰው ድሮም እዚች ሀገር ላይ ያን ያህል አይበረክትም እንግዲህ እሱም ለሀገሩ አለ የሚባል ሰው ሀገር ወዳድና ገልጽ ሀቀኛ ሰው እንደሆነ ነው ጓደኞቹ የሚናገሩት ማለት ነው ምንም ማድረግ አይቻልም እንግዲህ ጥሩ ሰው ሲሞት ሀገርም ይጎዳል ቤተሰብም ሁሉም ነገር ነው እና እንግዲህ አንድ ጥሩ ሰው አተናል ኢትዮጵያ አዝናለች ማለት ነው ይሄ በጣም ነው የሚያሳዝነው ነፍሴ ማር ከማለት ውጪ ምንም ማድረግ አንችልም እንግዲህ ወንድሜ ነፍስህም ባጸደገነት እያኖርልህ ወዳለሁ